ሰላም ሰላም የቻናሌ ቤተሰቦች እንኳን ደህና መጣችው እንዴት ነበር ሳምንቱ አሪፍ እንደሚሆን ተስፋ አደርጋለሁኝ ስሜንም ማታውቁ ማንነቴን ለማታውቁ ሊዲያ አባላለሁኝ በዚህ ቻናል ልብሶችን በቀላል መንገድ ነው የምንሰራው ስለዚህ ልብስ የራሳችሁን መስራት የምትፈልጉ ወይም ዲዛይኒንግ ለመግባት ለመጀመር የምትፈልጉ ቤዚክ የሆኑ ነገሮችን በዚህ ቻናል ስለምታገኙ መከታተላችሁን እንዳታቆሙ እዚህ ጋር ያለችውን የሰብስክሪፕሽን በተን መጫናችሁን እንዳትተው እንዲሁም ቪዲዮቼን ከዚህ በፊትም ያሉትን የተለያዩ ቪዲዮዎችን አፕሎድ አድርጌያለሁኝ ስለዚህ ቻናሌ ላይ ገብታችሁ ቪዲዮዎችን እንድታዩ ጋብዛችኋለሁ ከተመቻችው ላይክ ማድረግ እንዳትረሱ ለጓደኞቻችሁም ሼር ማድረጋችሁን እንዳትረሱ በዚህኛው ሳምንት ቪዲዮ የማሳያችሁ የአንድን የነበረንን ልብስ ወደ ሌላ ዲዛይን መቀየር ወይም ወደ ሌላ ስታይል ቀይረን እንደ አዲስ የምንጠቀምበት መንገድ ነው ማሳያችሁ ስለዚህ እዚህ ጋር የምታዩትን ይሄንን ጃምፕሱት በጣም የምወደው ጃምፕሱት ነው ነገር ግን ስተኩስ ምን እንዳደረኩት አላውቅም አቃጥየዋለሁ ከፊቱ ጋር ያለውን ስለዚህ እሷን ብቻ ፓርት ስለነበረች ብዙ ጊዜ ያለበስኳትም ስለዚህ አሁን ወደዚህኛው እዚህ ጋር ወደምታዩት ቆንጆ ጉርድ ነው እንዴት እንደምቀይር ማሳያችሁ እንግዲህ ያ የተቃጠለውን ወይም ካውያ ያቃጠለውን ፓርት አውጥቼ ነው እዚህ ጋር እንደዚህ መቀይረው ስለዚህ እናንተም በቤታችሁ እንደዚህ በጣም የምትወዱት ሆኖ ግን እንደ ድንገት በካውያም ሊሆን ይችላል በሌላ ነገር አንድ ጫፍ ብቻ ተበላሽቶባችሁ ሳትጠቀሙት የተቀመጠ ልብስ ካለ ተስፋ አትቁረጡ ልብሱን በሌላ ዲዛይን ቀይራችሁ መስራት ትችላላችሁ ስለዚህ አሁን ቀጥታ ወደ ፕሮሲጀሩ ነው የምንሄደው እሺ ለዚህ ስራ ተጨማሪ የሚያስፈልገኝ 1 ሜትር የሆነ ከልብሳችን ከጃምፕሱቱ ጋር ተመሳሳይ የሆነ ጨርቅ ያስፈልገኝ ስለነበረ ይሄን ጨርቅ ነው የምጠቀመው ኮተን ጨርቅ ነው ከለሩም ደምንም ለማቀራረብ ሞክሬያለሁ ያ ፐርፌክት 100% አንድ አይነት ባይሆንም ይቀራረብ ነው ነገር ግን ስለማይታይ ችግር የለውም 46 ኢንች በ14 ኢንች እንለካለን ማለት ነው 46 ኢንች በ14 ኢንች ማለት ያኛውን እንደዛ ከቆረጥን በኋላ ከዛ በኋላ እዚህ ጋር ስንመጣ ወገቡ እዚህ ጋር እንደምታዩት ላስቲክ ነው ያደረጉት ላስቲኩን ፈተን ሱሪውን ለብቻ እንፈተዋለን የሱሪውንና የላይኛውን ፓርት ለብቻ እንፈተዋለን ማለት ነው እቺ ነገር በጣም ታቀልልናለሽ ለመፍታት እሺ ይሄው እንደምታዩት የላይኛውን ፓርት ላስቲክ ወገቡ ላይ የነበረውን ፓርት እና ሱሪውን ለይቼ መጥቻለሁኝ ስለዚህ ይሄኛውን ፓርት ምንም አናደርገው እናስቀምጣለን ምክንያቱም እዚህ ጋር የሚታያችሁ ከሆነ በእሳት ያቃጠልኩት በአይረን ያቃጠልኩት ፓርት እቺ ፓርት ናት ስለዚህ በዚህ ፓርት ምክንያት ነው የለበስኩ ያለው ያልማለብሰው ይሄንን ልብስ ስለዚህ አሁን ይሄንን ሱሪውን ነው የምንጠቀመው ማለት ነው ወደ ቀሚስ ነው እንዳሳያችሁ መቀየረው ስለዚህ አሁን ሱሪውንም ስፌቱን እንዳለን ፈተዋለን ይሄኛው እዚህ ስር ያለውንም ስፌት ጎኑ ጋር ያለውንም ስፌት እንፈታና ስንት ፒስ እናገኛለን 4 ፒስ ማለት ነው 1 ከዛ 2 3 ከዛ 4 ፒስ እንደምታዩት ነው ጫፎቹን በጣም ጊዜ ስለወሰደብኝ ይሄኛውንም ጎን በዚህኛው በኩልም በመቀስ ነው የቆረጥኩት በእንደዚህ አይነት መልኩ አስተካክያለሁ እንዲህ ካደረግን በኋላ ጎኑን እንለካዋለን የሱሪው ጎን 12 ኢንች አካባቢ ነው ስለዚህ ምንድነው ማረጋው እዚህ ጋር ነው የኔ ተቃጠለብኝ እዚህ ጋር ነው ስለዚህ ይሄኛውን ፓርት እንደዚህ ቆርጬ የሁሉንም ማወጣለሁ ማለት ነው ስለዚህ ከዚህ በኋላ ያለውን ሳይድ አንጠቀምም ስለዚህ ይሄኛው የኋላኛ እግሮች ነው ስለዚህ እንደምታዩት ከዚህኛው እግር ትንሽ ሰፋ ይላል የዚህኛው እግር ስፋት 12 ሴንቲሜትር 12 ኢንች ነው ነገር ግን የዚህኛው እስከ 15 ይሄዳል ስለዚህ ይሄንን እዚህ ጋር እናስተካክሏለን ማለት ነው የበዛውን ሳይድ እናስተካክሏለን ከእግሩ ጋር እኩል አድርገን በእግሩ በኩል 13.5 ይላል ስለዚህ እዚህ ጋር 13.5 ለክተን ቀጥታ እንቆርጣቸዋለን ማለት ነው ሁለቱም አሁን የምናደርገው እያንዳንዱን ጨርቅ ሁለት ቦታ ያጠፍን እንደዚህ ሁለት ቦታ እናጥፋለን ከዛን ቆርጣቸዋለን ማለት ነው ሁለት እኩል ቦታ
ስለዚህ ቁመታቸው የሚሆነው 6.5 አካባቢ ነው የሚሆነው እንደዚህ 6.5 የሆነ ሁሉንም እንቆርጣለን 6.5 ያደረግን አራቱንም ሳይድ እንቆርጣለን የዚህኛውን ካንዱ ጋር እናያይዛለን ማለት ነው አሁን ለምሳሌ በዚህኛው ላሳያችሁ እንደዚህ ኩል ቦታ አድርጌው ቆርጬዋለሁ እዚህ ጋር ይሄንንም ቀጥ አድርጌ ሰፋው ቆርጬዋለሁ ይሄንን እንደዚህ ሰፋለሁ ማለት ነው ስለዚህ ስፒል አደርጋለሁ ይሄንን ሰፋለሁ ተመሳሳይ ለእያንዳንዱ እንደዛ አይነት ስራ ነው የምሰራው እሺ ይሄው ስለዚህ እያንዳንዱን 6.5 እየለካን አራቱን የነበሩን ጨርቆች እንደዚህ አይነት መልኩ ከቆረጥን በኋላ ሁለት ቦታ ነው ይሄው እንደምታዩት የቆረጥኩት ስለዚህ ይሄኛውን ሳይድ ያራቱንም እሰፋለሁኝ ማለት ነው አራቱንም እንደዛ ከሰፋሁኝ በኋላ አንደኛውን ጫፋቸውን እዘመዝመዋለሁኝ በኦቨርሎከር ወይም በመዘምዘሚያ ይሄንን ዙሪያውን ዘመዝማለሁ አንደኛውን ሳይድ ደግሞ ሂም አደርጋለሁ ሁለት ጊዜ እንደዚህ አጥፌ ሙሉን እሰፋለሁ ስለዚህ ይሄንንም ማደርገው ለአራቱም ነው እሺ ይሄው ቀደም እንደነገርኳችሁ ይሄኛውንም ዋናውን የላይኒንግ ጨርቁን ቆርጬ እዚህ ጋር ሰፍቼዋለሁኝ አገናኝቼዋለሁኝ እና ዙሪያውን ከላይም ከታችም በመዘምዘሚያ ኦቨርሎከር ተጠቅሜ ኦቨርሎክ አድርጌዋለሁ ይሄኛው እነዚህንም አራቱንም ጨርቆች 1 2 3 4 ማለት ነው አራቱንም ጨርቆች የየራሳቸውን ሁለት ያላቸውን አገናኝቼ እዚህ ጋር እንደምታዩት እዚህ ጋር ተሰፍቷል እዚህ ጋር ተሰፍቷል አንደኛውን ሳይድ ደግሞ አጥፌ ሰፍቻለሁ አንደኛው ሳይድ ደግሞ ተዘምዝሟል ማለት ነው ስለዚህ አሁን ለስራችን ፐርፌክት ዝግጁ ነን ማለት ነው ከዚህ በኋላ ምን እናደርገው ምንድነው እነዚህን አራት የተዘመዘመው ላይ ሰፋ ባለ ስፌት ዘርዘር ባለ ገመዱን ለመሸብሸብ በሚመቸን መልኩ ክሩን ለመሸብሸብ በሚመቸን መልኩ እንሰፋለን እዚህ ጋር ማለት ነው ከኦቨርሎከሩ ጠጋ ብለን ነው የምንሰፋው ቀጥታ ረዘም ያለ ስቲቻችን ረዘም ያለ ስቲች ምንሰፋበት ዘዴ አለ ያንን ደግሞ ማሽናችሁ ላይ ማታውቁ ካላችሁ እዚህ ጋር በመርፌና ክር እንደዚህ ኖርማሊ መርፌና ክር በመናስገባ ረዘም ያለ ክር አስገብተን ስፌታችንን ረዘም ያለ ሰፋ ያለ ስፌት መስፋት እንችላለን ከዛ በኋላ ስንሰፋ ሳያችኋለሁኝ ማለት ነው ማሽናችን ላይ ስንሰፋ እዚህ ጋር መጀመሪያ ይሄ የስቲች ሌንግዙ ነው የስቲች ሌንግዙን ወደ 0 እንወስደዋለን ማለት ነው ከዛ በኋላ ደግሞ እዚህ ጋር ስቲቹን ቴንሽኑን ነው ይሄኛው ቴንሽኑንም አንድ አካባቢ ብናደርገው እዚህ ጋር እንደምታዩት አንድ አድርጌዋለሁ ይሄኛውን 0 አድርጌዋለሁኝ ስቲች ሌንግዙ 0 ነው ስለዚህ ከዚህ በኋላ መስፋት እንችላለን ማለት ነው በአንደኛው ሳይድ እንጀምርና እሺ ጫፉን እንደዚህ ዙሪያውን ሰፋ ባለ ክር ሰፍተናል ከዛ በኋላ የጀመራችሁበትና ስጨርሱ ክሩን እንደዚህ ረዘም ያለ ክሩን አትቆርጡትም በዚህ ሰዓት ስለዚህ ይሄን ክር ለመሸምቀቅ ተጠቀሙበታላችሁ ስለዚህ ይሄንን ክር ትይዙትና እንደዚህ ይዛችሁ ተሸበሽቡታላችሁ እሺ ጋዘር ስከርቶች ምናምን በዚህ ነው የሚሰሩት በዚህ ሜትር ነው የሚሰሩት እንደዚህ ያረጋችሁ ይሄኛውን ስትጎትቱ እዚህ ጋር ሲሸበሸብ እኩል በተንተን ታረጋላችሁ ዙሪያውን ማለት ነው ስለዚህ ገመዱን ስትጎትቱት በጣም ጉልበት አትጠቀሙ ሊበጠስባችሁ ስለሚችል ቀስ ይያላችሁ አንዴ ስትስቡ አንዴ ይሄንን ያሰፋፋችሁ መሆን አለበት ማለት ነው ስለዚህ ይሄንን እንደዚህ ያረግን ዙሪያውን ነው የምንሸበሽበው ማለት ነው ዙሪያውን ስንሸበሽብ ተሸብሽቦ መምጣት ያለበት
ስፋት መጠን እዚህ ጋር ከይሄ የውስጥ ገበሩን ከሰፋነው የስፋት መጠን ጋር እኩል መሆን አለበት ምክንያቱም ገበሩ ላይ ነው የምንሰፋው ሸብሽበን ካዘጋጀን በኋላ ሸብሽበን ስንጨርስ መጨረሻ ላይ ክሩን መቋጠር እንዳትረሱ ከዛ በኋላ ይሄንን ወደ ትክክለኛው የስፌቱ ያለበት ወደ ውስጥ እናርግና ትክክለኛውን በኩል እንደዚህ እንገለብጣለን በመቀጠል ይሄንን እንለካዋለን ስንለካው 14 ኢንች ነበር ነው የቆረጥነው ስለዚህ 14ን በ4 እናካፍላለን እነዚህ 14 ሲካፈል ለ4 3.5 ነው የሚመጣው ስለዚህ የለካን 4 ቦታ ከፍለን እናስቀምጣለን ማለት ነው አንደኛውን ጫፍ ከስረኛው እናደርጋለን አሁን ለምሳሌ ይሄንን ሽብሽብ ኮነ ምን ሰፋው በዚህ ሰዓት የዚህኛውን ጥግና የዚህኛው ጥግ ምን ጊዜም ሽብሽቡ እኩል መሆን አለበት እንደዚህ ስታረጉት ይሄኛውና የጀርባው እኩል መሆን አለበት ይሄኛውን አንደኛውን ጥግ ስፌት እዚህኛው ስፌት ላይ ያመጣለሁኝ እዚህ ይሄኛው መስመር ነው የመጀመሪያው ስፌታችን የሚሆነው ስለዚህ ያሰመርነው መስመር እንደ ጋይድ ላይ ነው የሚጠቅመን ስለዚህ በሱ ላይ ነው የምንሰፋው ማለት ነው እዚህ ጋር ጋዘሪንጋችሁን እያስተካከላችሁ ሁሉም ጋር እኩል ይሆን ኢቭን የሆነ ጋዘሪንግ ወይም እኩል የሆነ ሁሉም ጋር እንዲሆን ነው ማድረግ ያለባችሁ ስለዚህ እንደዚህ ያስተካከልን ዙሪያውን በስፒል እናያይዛለን ከዛ በኋላ መስመሩን ተከትሎ መስፋት ነው መጀመሪያ ስራኛውን ጫርቃችንን በእንደዚህ መልኩ እንደምታዩት ሰፍቼ ጨርሻለሁ ዙሪያውን ስለዚህ አሁን ደግሞ ሁለተኛው መስመር ነው የምንሰፋው ተመሳሳይ ነው አሁንም እንደዚህ ሙሉን እናስገባለን ከዛ በኋላ እቺኛውን ፓርት እዚህ ጋር ይሄኛው ጥግ ጋር ነው መካታው ስፒል ስታያይዙ በጥንቃቄ ሆለኛውና የፊተኛው ይሄኛውና ይሄኛው እንዳይገናኝባችሁ ማለት ነው ከዛ በኋላ ልክ የቅድሙን እንደሰራ ነው ይሄን መስመር ተከትለ ሙሉን እንደዚህ ያደረግን ሙሉን በስፒል ካያያዝን በኋላ ልክ እንደዚህኛው እንሰፋለን እንደምታዩት ይሄ ስፌት አይታይም በዚህኛው ይሸፈናል ተመሳሳይ እዚህኛው ጋር ያለውም ይሄኛውን እየሸፈነ ነው የሚሄደው ስለዚህ 1 2 3 4 ላየር ያለው ጉርድ ነው እየሰራሁት ያለውት ማለት ነው ስለዚህ እስከዚህ ድረስ ከመጨረሻው ሁሉንም ሰፍቼ መጥቻ ያሳያችኋለሁ ያው ስለዚህ ቀሚሳችሁ ጉርዱን በእንደዚህ አይነት መልኩ ሰፍቻለሁ 1 2 3 4 ላየር ነገር ግን አንዱን ስለሚሸፍኑ ስፌቶቹ አይታዩም ማለት ነው ስለዚህ ይሄንን ይመስላል አሁን ቀጥታ ደግሞ ምናደርገው ከቶፑ ጋር መጀመሪያ ለያይተን ካስቀመጥነው ቶፕ ጋር ከዚህኛው ጋር ይሄኛው ጋር ነው ምናገናኘው ስለዚህ የላይኛው ፓርት ከጉርዱ ጋር ተያይዟል አሁን ከዚህ በኋላ ምናደርገው ይሄ የወገቤን ልኬት አይደለም እንደምታዩት በጣም ትልቅ ነው ስለዚህ ላስቲክ የወገብ ላስቲክ እንቆርጣለን ይሄ የወገብ ላስቲክ የወገቤን ልክ የሆነ የወገብ ላስቲክ ነው የቆረጥኩት እንደዚህ ስፋቱ ወደ 1 ሴንቲሜትር የሆነ ዙሪያውን ደግሞ የኔ ወገብ 34 ነው ስለዚህ 34 ኢንች ነው የቆረጥኩት ስለዚህ ይሄንን ቀጥታ እዚህኛው ጋር የሰፋነው ላይ ነው ምናያይዘው ማለት ነው ይሄው ላስቲኩን እንደዚህ የሚለጠጥ ነው እንደምታዩት ወገባችንን ጋር ጥብቅ አድርጎ እንዲይዘን ላስቲኩ ይጠቅማል ማለት ነው ኦቨርሎክ ነው ያደረኩት አንድ ላይ ስለዚህ ልብሳችንን ኦሬዲ ጨርሰናል ምን እንደሚመስል አሳያችኋለሁ ስገለብጥ እንደዚህ ነው የሚመስለው ስለዚህ ለብሼውም እንደሚመስል አሳያችኋለሁ ማለት ነው
የቀሚሴ መጨረሻ እንግዲህ ይህን ይመስላል። እኔ በጣም ተመችቶኛል ምክንያቱም ስራ የፈታውን ጃምፕሱት በእንደዚህ አይነት መልኩ መልበስ እችላለሁ አሁን። ስለዚህ እናንተ ከተመቻችሁ ላይክ ሼር ማድረግ ኮሜንት ማድረግ እንዳትረሱ። ማንኛውም እንድሰራላችሁ የምትፈልጉት ልብስ ካለ በሊድ ሀበሻ ዲዛይን የሚል የኢንስታግራም አካውንቴ ላይ ፎቶ ላኩልኝ እንደ ቻሌንጅ ቀበለዋለሁ ማለት ነው። ስለዚህ እስካሁን ስለተከታተላችሁኝ በጣም አመሰግናለሁኝ። ቸር ሰንብቱ።